ናችሁ? ሰላም ነው? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ይህ ኖላዊ ቲዩብ ነው። ምናልባት ለዚህ ቻናል አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ እላለሁኝ። መንፈሳዊ መጽሐፍት የሚዳሰሱበት፣ ዝማሬዎች የሚቀርቡበት፣ እንዲሁም አንዳንድ ወቅታዊ ትምህርቶች የሚቀርቡበት ዩቲዩብ ነው። ስለዚህ ቤተሰብ እንዲሆኑ በአክብሮት ተጋብዛለሁ። እኔ ኃይል ሻነኝ ከእናንተ ጋር ቆይታ ማድረገው። ክብር ለጌታ ይሁን እና ሳምንታችሁ እንዴት አለፈ? ሁሉ መልካም ነው? ጥሩ። ከአሁን በፊት በእነዚህ በቅዱሳት መጽሐፍት ዳሰሳ ዙሪያ ላይ ከሰሯቸው ቪዲዮዎች መካከል አንደኛው 80 ያህሉ እግዚአብሔር ቃል ሲመዘን በሶስት ክፍል አዘጋጅቼ ቀደም ባሉ ቪዲዮዎች ሰርቻለሁኝ። ካላያችሁት እንድታዩት እጋብዛችኋለሁ ጓደኞቼ። ከዛ ባለፈ ግን ትማሩበታላችሁ ብዬ አስባለሁኝ። ደግሞ በተጨማሪ ሳምራዊቷ ሴት የሚለው መጽሐፍ ከአሁን በፊት አንድ ክፍል እንደሰራሁበት ይታወቃል። አሁን ቀጣዩን ክፍል ይዤ ቀርቤያለሁ ማለት ነው። ሳምራዊቷ ሴት ዛሬ እንመለከተዋለን። ሰላም ይብዛላችሁ፣ ክብር ለጌታ ይሁን። ሳምራዊቷ ሴት ባለፈው የመጀመሪያ ክፍል የመጀመሪያው ምዕራፍ እንዳየን እናስታውሳለን። ስለዚህ አሁን ክፍል ሁለትን እንመለከተዋለን ማለት ነው። እንግዲህ መጽሐፍ በዲያቆን አሸናፊ መኮንን እንደተደረሰን ባለፈው ነግሬያችሁ ነበር። አሁን ደግሞ ቀጣዩን ክፍል አሳያችኋለሁ ማለት ነው። ያው በጣም ወዶ መጽሐፍ ነው። እንግዲህ ሳምራዊቷ ሴት ዮሐንስ ወንጌል ትርጓሜ ምዕራፍ አራት ነው። በአብዛኛው የሚያጠነጥነው ዮሐንስ ወንጌል ምዕራፍ አራት ነው ብያችኋለሁ። ስለዚህ ክፍል ሁለት ዛሬ ይቀርባል ማለት ነው። እንደዚህ ይላል፣ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ይላል። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቃል ማለትም ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። ዮሐንስ ወንጌል 4 ቁጥር 1 እስከ 3 ማለት ነው። እንደዚህ የሚለው መንፈሳዊ አገልግሎት ቀጣይ የሚሆነው በደቀ መዛሙርት ነው። ደቀ መዛሙርት ከመምህራቸው እግር ስር ቁጭ ብለው የሚማሩ ናቸው። ቀን ለራሳቸውና ለመምህራቸው የሚሆን ምግብ ሲለምኑ ይውላሉ። ሌሊት ከመምህሩ እውቀትን ይቀስማሉ። መምህራቸውን በስጋ ያገለግላሉ፣ መምህሩም በነፍሳቸው ያገለግላቸዋል። የተመረጠውንም ምግብ ሲያገኙ ይህ ለመምህሬ ይላሉና ደቀ መዛሙርት ከራሳቸው በላይ መምህራቸውን ይወዳሉ። መምህራቸውም በፈቃዳቸው ታስረው በጠባብ ጎጆ መንነው ዘመናቸውን ሰጥተው ጠላት ቢመጣ ራብ ቢነሳ ወንበሩን አላስደፍርም ብለው የሚሞቱ ሰማዕት ናቸው። ይህ ተዋረድ ያለው ጉዞ ከዘመነ አበው የጀመረ ሲሆን በነቢያትና በሐዋርያትም ቀጥሎ እኛ ዘመን ደርሷል። በዚህ መንገድ ዮሐንስን ጌታችን ደቀ መዛሙርት ያወጡ ነበረ። ዮሐንስም የራሱ ጌታም የራሱ ደቀ መዛሙርት ነበሩት ማለት ነው። ጌታችን መላ የአገልግሎት ዘመኑን የፈጸመው ደቀ መዛሙርቱን በማስተማር ነው። መላውን ዓለም ያገለገለው ግን በሞቱ ነው። ማለት ደቀ መዛሙርቱን አስተምሮ አለፈ። እሱ ሲሞት ግን ዓለምን ሁሉ አገለገለ እያለ ያስቀምጣል። ይህ የሳምራዊቷ ሴት ማለት ነው። ሌላው መጥምቁ ዮሐንስ ደቀ መዛሙርት ነበሩት፣ ጌታችንም ደቀ መዛሙርት ነበሩት። ጌታችን ግን ከዮሐንስ ይልቅ ደቀ መዛሙርትን ያደርጋል ተብሎ ተወርቶ ነበር። ጌታችን ከኢየሱስ ይልቅ ደቀ መዛሙርት የሚያደርገው እንዴት ነው ብለን ስንመለከት፣ አንደኛ መምህራን ተማሪ ለምኖ ያበላቸዋል፣ ጌታችን ግን አበርክቶ ይመግባቸዋል። ባርኮ ያበላል ጌታችን። ሌላው መምህራን ሁሉ ያዛሉ፣ እርሱ ግን የመታዘዝ ጉልበትን ያመጣል ወይም ይሰጣል። ሶስተኛ መምህራን ሁሉ በሰሌዳ ያስተምራሉ፣ እሱ ግን በሕይወት እያለፈ ያስተምራል። ኢየሱስ ክርስቶስ በምድር በነበረበት ወቅት ሁሉ ደቀ መዛሙርቱን በተግባርና በሕይወት ነበር ያስተምራቸው። መምህራን ሁሉ እግዚአብሔር እንዲህ ይላል በማለት ያስተምራሉ፣ እርሱ ግን እኔ ግን እላችኋለሁ በማለት ያስተምራል። ለየት የሚያደርገው ንጽጽር ነው፣ የዮሐንስና የኢየሱስ ነው። አምስተኛ መምህራን ሁሉ ይመጣል እያሉ ያስተምራሉ፣ ነቢያትም ይመጣል ብለዋል። አሁን ያሉት መምህራንም ይመጣል ይላሉ፣ እርሱ የመጨረሻ ነው። ስድስተኛ መምህራን ሁሉ ስላስተማሩት ነገር በሰይፍ ስለት በእሳት ግለት ሰማዕት ይሆናሉ፣ እሱ ግን ቤዛ ሁሉ ዓለም ይሆናል ወይም ሆኗል። ሰባተኛ መምህራን ሁሉ በእርሱ ስም ያጠምቃሉ፣ እርሱ ግን ልጅነትን ይሰጣል። ቢሆንም
መምህራን በቃል ሲያስተምሩ እርሱ በልብ ያትማል። መምህራን ሲያጠምቁ እርሱ ደግሞ በመንፈሱ ልጅነት ይሰጣል። በቃሉ እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሏል። ማቴዎስ ወንጌል 28 ቁጥር 20 ላይ ነው። እንደዚህ እያለ በደንብ አድርጎ ያትታል። አዎ ጌታችን ከዮሐንስ ይልቅ ደቀ መዛሙርት ያደርጋል። ደቀ መዛሙርትንም ከጥሪያቸው እስከ አዳራቸው፣ ከአዳራቸውም እስከ ሰማዕትነት ቀናቸው እንዴት እንደረዳቸው ስናስብ በእርግጥ እርሱ ያሳድጋል። ጥቂትም ብንመለከት አንድ ከተናቀው ስራቸው ለከበረ ተግባር መረጣቸው። አሳጥማጅነትና አናጢነት በዚያ ዘመን የነበረ ተግባር አልነበረም፣ የከበረ ተግባር አልነበረም። ነበረ ስራው ግን የከበረ ተግባር አልነበረም። እጅግ የወደቀ የተናቀ ነበረ። ከዛ ነው ለዚህ የመረጣቸው ለሐዋርያቱ ወይ ለደቀ መዛሙርቱ። ሁለተኛ ያለምንም የስራ ልምድ ቀጠራቸው። በዚህ ዘመን እንኳን እኛ ስራ ስንፈልግ በምን መከራ እንደምንበላ ታውቃላቸው። የስራ ልምድ ምናምን የትምህርት ማስረጃ፣ እነሱ የትምህርት ማስረጃ የላቸው፣ ቴዎሎጂ የላቸው። በመንፈሱ ብቻ እውቀትን ሰጥቷቸው ወደ ራሱ የሰበሰበ እርሱ ክብር ይሁንለት። ስለዚህ የማጥመድ ልምድ ደግሞ የአሳ ማጥመድ ልምድ ደግሞ የሰው ማጥመድ ልምድ አይሆንም። ያለ ስራ ልምድን ቀጠራቸው ማለት ነው። ሶስተኛ ተማሪነት በየትኛውም እድሜ ቢጀምሩት ልጅ ያደርጋልና የልጅነት ጠባያቸውን ወደደላቸው። ተማሪዎች ናቸው፣ የልጅነት ጠባይ ያላቸው እሱን ወደደላቸው ማለት ነው። ከልጅነት ጠባይ አንዱ ቁመት መለካካት ነው። ደቀ መዛሙርቱም ከመካከላችን ትልቅ ማን ነው ሲሉ እርስ በርሳቸው ሲለካኩ እንደነበረ ቃሉ ያስተምረናል። ማቴዎስ ወንጌል 18 1 እስከ 4 ላይ ማለት ነው። አራተኛ ምድራዊ ንግስና ፈልገው ቢከተሉትም እስኪገባቸው ድረስ ታገሳቸው፣ በትዕግስት ጠበቃቸው። ምክንያቱም ከክብር ባይ ልብ የሚያላቅ መንፈስ ቅዱስ ነውና ጌታችን ባረገ ቀን እንኳን ይህንን ጥያቄ አቅርበዋል። ዮሐንስ ወንጌል 1 የሐዋርያት ሥራ 1 ቁጥር 6 ላይ ማለት ነው። ካረገ በኋላ እነሱ እንደዚህ ናቸው። ከአስር ቀን በኋላ ግን መንፈሱ ሲመጣ ያጠባያቸው ተቀየረ ማለት ነው። መንፈስ ቅዱስ የማይሰራው ስራ ስለሌለ። አምስተኛ ሁሉንም እውነት አልነገራቸው። ምክንያቱም እውነትን ለመሸከም የመንፈስ ቅዱስ ትከሻ ያስፈልጋል። የነገራችሁ ገና የምነግራችሁ ብዙ ነገር አለ፣ ነገር ግን አሁን ልትሸከሙት አትችሉም አላቸው። ዮሐንስ ወንጌል 16:12 መንፈስ ቅዱስ ካልመጣ በስተቀር ሰው ሊሸከሙ የማይችል ብዙ ምስጢር ስላለ ይህንን ለመግለጽ ነው። ሌላው የሰጣቸውን እንደ ዋጡት ሲያውቅ ቀጥሎ ይጠቀልላል። ወተትን ለሕፃነታቸው፣ ስጋን ለማዕከላዊነታቸው፣ አጥንትን ለምሉእነታቸው አሰናዳ እያለ ይቀጥላል። ይህ መጽሐፍ በጣም ድንቅ መጽሐፍ ነው። ባይዘው ዲያቆን አሸናፊ ከጻፋቸው ውስጥ በጣም የሚወድለት አንዱ መጽሐፍ ይህ ነው ማለት ነው። ሌላው ቅዱስ ጴጥሮስን እንኳ ብንመለከት ሶስት ስሞች ነበሩ ይላል። ስለ ጴጥሮስ ስሞች ነው የሚያወራ። በመጀመሪያ ዘመናት የዮና ልጅ ስምዖን የሚል ነው የሚያስበው። ገና በስጋ ነበርና በአባቱ ስም ተጠራ፣ ሕፃን ነበር ማለት ነው። ሁለተኛ በመካከለኛው ዘመን ስምዖን ጴጥሮስ ተብሏል፣ ምክንያቱም መንፈሳዊነትና ስጋዊነት በፈረቃ ይከታተሉበት ነበርና ነው። ሶስተኛው መንፈስ ቅዱስ ከወረደ በኋላ ግን ጴጥሮስ የሚለው ስም ብቻ ረግቷል። ይህ ስም ገና በተጠራ ቀን ያወጣለት ጌታችን ነው። ጌታችን በመካከል መፍረክረክና መካድ ቢኖርም የተናገረለት ግን የመጨረሻውን ነው። ሰው የአሁኑ ይናገራል፣ እግዚአብሔር የመጨረሻውን ይመለከታል፣ የመጨረሻውን ይናገራል። ክብር ለጌታ ይሁንና እንደዚህ እያለ ይህ መጽሐፍ ብለን ባሉ ያትታል። ይህም መጽሐፍ ብትመለከቱና ብትገዙት ብታዩት ደስ ይለኛል። ሳምራዊ ሴት ነው የሚለው ክፍል ሶስት ላይ በሰማሪያ ሊያልፍ ግድ ሆነበት ይላል። ሰማሪያ ደስ ይለኛል፣ ሳምራዊቷን ሴት ስለማገኝ ማለት ነው። እና ሳምራዊቷ ሴት የልቧ ቅናት፣ ቅንነት ምን ይመስል እንደነበረ እናውቃለን። ሰማሪያ የት ነች ማን ነች ለሚለው አጭር ነገር እናውራና እናልፋለን። እስራኤል የምንላት የቆዳ ስፋቷ ከሰሜን እስከ ደቡብ 480 ኪሎ ሜትር ያህል ሲሆን ጎኗ በ80 ኪሎ ሜትር መቀነት የተያያዘ ነው። ይህች እስራኤል በመጽሐፍ ቅዱስ ዘመን በሶስት ታላላቅ አውራጃዎች ትከፈላለች። ሰሜኑ ገሊላ፣ መካከለኛው ሶሪያ ይቅርታ መካከለኛው ሰማሪያ፣ የደቡብ ክፍል ይሁዳ ይባላል። ኢየሩሳሌም ያለችው በደቡብ አውራጃ ነው። ኢየሩሳሌም ጥንትም ዛሬም የሃይማኖት መዲና ናት።
በነፍሳቸው ተወራርደው ሃይማኖታቸውን የሚያስከብሩ አጥባቂዎች ያሉባት ከተማ ናት። ታዲያ በደቡብ አውራጃ ያሉ ከገሊላ ጋር ሰፊ ግንኙነት አላቸው። በመካከል ካለችው ሰማሪያ ግን ምንም አይነት ግንኙነት የላቸው። እንዳው አይሁዳዊ ከቤቱ ሲወጣ በአምላኩ ለአምላኩ የሚያቀርበው ልመና ሶስት ወገኖችን አታሳይኝ የሚል ነው። አንድ አይሁዳዊ ከሰፈሩ ሲወጣ የሚጸልየው ልክ እኛ አሁን ስንወጣ በቀኛ ብለን ምናምን ጌታ ሆይ የኔን አታገናኝ ብለን እንደምንወጣው፣ አንድ አይሁዳዊ ሲወጣ ከቤቱ ሶስት ነገርን አታገናኝ በቃ ላያርች አልፈልግም ብሎ ይጸልያል። ለምጻን ማለትም በኃጢአት የተመታ በብሉይ ኪዳን ጊዜ ኃጢአት ሲመታ ወይ ደግሞ ኃጢአት ሲያገኘው ለምጽ የሚታይበት ለምጻን፣ ቀራጭና ሳምራዊ ሰው በፍጹም አታሳይኝ ብሎ ይጸልያል። ያስቀላ ብሎ እንደዚህ አይነት ጥረት አላቸው አይሁዳውያን። በደቡብ የሚኖሩ የኢየሩሳሌም ነዋሪዎች ወደ ገሊላ መሄድ ከፈለጉ የሰማርያ ምድር መርገጥ በራሱ ያረክሰናል ብለው ስለሚያስቡ ወደ ምስራቅ አቅጣጫ በመሄድ የዮርዳኖስን ወንዝ በመያዝ ወደ ላይ ወደ ገሊላ ዙሮ ይገቡ ነበር። ጌታችን ኢየሱስ ክርስቶስ ግን በሰማርያ ሊያልፍ ግድ ሆነበት ይላል። ደስ ይለኛል ግድ ሆነበት የሚለው። ግድ የሆነበት የሰራዊት ትእዛዝ መጥቶ ነውን? በሰማርያ ጻድቅ ተገኝቶ ነውን? አይደለም። ግድ ያለው የገዛ ምሕረቱና ቸርነቱ ነው። በዚህም አምስት ግንቦችን አፍርሷል። ግድ ያለው ታዞ አይደለም። ምሕረቱና ቸርነቱ ብዙ ስለሆነ ያ ጥልቀት ነው ገፋፍቶት በዛ ይሄደው። በዛ በመምጣቱና በዛ በማለፉ ሳምራዊቷን በማግኘቱ አምስት ነገሮችን ወይም አምስት ግንቦችን አፍርሷል ይላል የመጽሐፍ። አንደኛ ዘረኝነት ነው። ዘረኝነት አሁን በዚህ ምድራችን ላይ ያለው ዘረኝነት ሆነ አያስጠላም? ሰው ከሰው የሚባላበት እጅግ የሚያስጠላ አንተንትና አንተንትና እየተባለ እግዚአብሔር ያንሳል። አንደኛው ዘረኝነት ነው ያነሳው። ሁለተኛ ጾታ። እንግዲህ ዘረኝነት የሚለው በዛ ዘመን ሳምራዊ፣ አይሁዳዊ እየተባለ የሚከፋፈል። ሁለተኛው ጾታ ነው። ጾታ ደግሞ ሴት እንደ ሴት አይቆጥሩም ነበር፣ እንደ ሰው አይቆጥሩም። ስለዚህ ሴት ወንድ የሚለው ነገር አስተካክሏል። ያ ማለት ሴት ሴት መሆን ቀረ፣ ወንድ ወንድ መሆን ይቀራል ማለት ሳይሆን ሁሉም በእግዚአብሔር ፊት አንድ ናቸው የሚለው ነገር የሚያስቀምጥ ነው። ሶስተኛ የመልክዓ ምድር አቀማመጥንም አስተካክሏል ወይም ግንቡን አፍርሷል። ከዚህ በዚያ ፊልም የሚለውን ማለት ነው። አራተኛ የጠባይ፣ አምስተኛ የማዕረግ። እኛ አይሁዳዊ ነን የሚል ፉከራ ነበራቸው። እኛ በኢየሩሳሌም እንሰግዳለን ለአምላካችን ለምናውቅ የሚል ፉከራ ነበራቸው። ያንንም ማስቀረት ይችላል። ጌታ የተባረከ። እነዚህ አምስቱን ቀጣይ እንመለከታቸዋለን። እግዚአብሔር ደግሞ ይረዳናል። ክብር ለጌታ ይሁን። ይህ ኖላዊ ቲዩብ ነው። የመጽሐፍ ዳሰሳ የሚቀርብበት ክፍል ላይ እንገኛለን። አዲስ ከሆኑ ቤተሰብ ይሁኑ፣ ሼር ያድርጉ፣ ኮመንት ያድርጉ። ደግሞ የምንሰራቸው ቪዲዮዎች እንዲደርሶት ሰብስክራይብ ያድርጉ፣ የደወል ምልክቷን መጫን አይዘንጉ። ክብር ለጌታ ይሁን።